የዳረጋ አጥንት ነው አምጡት ለእግዚአብሔር ቀላል ነው ምንድን ነው የሆነላት አቤ የእግዚአብሔር ሰው ከካንሰር ተፈውሳ ለምስክርነት መጣለች ለጌታ ለኢየሱስ ከካንሰር ከካንሰር ዋው እታችን አያንቱ ተባላለች የመጣችው ከዚሁ ከአዲስ አበባ ነው በጡት ካንሰር ታመመች ግራ ጡትሽ ላይ ካንሰሩ አለ ብለው ጡቷ ተቆረጠ አንዱ ጡት ወደ ሰውነትሽ እንዳይሰራጭ ብለው ለካ ካንሰሩ ወደ ሰውነቷ ተሰራጭቷል ኦሬዲ አንድ ሰው ወደ ሰውነቱ ካንሰሩ ከተሰራጨ ሞት ብቻ ነው አረ እሺ ካንሰሩ ወደ ሰውነቷ ተሰራጭቷል ብዙ ብር ጨረሰች ያኔት ጥቁር አንበሳ ሆስፒታል መጨረሻ ቀጥሎ ቀኝ ጡቷን ያዘ ሰውነቷ ሁሉ አባበጠ ጸጉሯ ረገፈ ጥቁር በጥቁር ሆነች ሰውነትሽ ላይ ካንሰሩ ሙሉ በሙሉ ተሰራጭቷል አሏት እሺ ከዛ ታማ ይዘዋት መጡ ማክሰኞለት እዚ ጉባኤ ዘይት ቀብተ ተፈውሰሻል ብለ ቃል አወጣ ከዛን ቀን ጀምሮ እብጠቱ መቀነስ ጀመረ አራ ለጌታ ለኢየሱስ ለዩዳን በሳ እሺ ምግብ ለሶስት ሳምንት መብላት አችልም ፈሳሽ ነበር የምትጠቀመው ምግብ መብላት ጀመረች ካንሰሩ ከውስጧ ተነቀለ ቆዳዋ ተመለሰ እሺ ኪሎ ጨመረች ዋላቻ ታካስ በካንሰር ምክንያት የጠፋው ጸጉሯ እንደገና ማቆጥቆጥ መብቀል ጀመረ እንደገና ማቆጥቆጥ ማብቀል ጀመረ ዛሬ በሲቲቪ በሶ አቅጣጫ በአራት ነጥብ የተዘጋ ፋይላችሁ በእውነት እላችኋለሁ ዛሬ ጠላት ያዘው ነገራችሁ ተለቀቀ አንቺ እጅሽ ዘርግና አሜን ብለሽ ውሰጭ ቢገርምን እሺ የእግዚአብሔር ሰው ዛሬ ተፈውሳ ለምስክርነት መጣለች እዚ ጉባኤ በካንሰር በኤችአይቪስ በስኳር በደም ግፊት በተለያየ በሽታ የታመሙ አሉ ቃል ተናገር እግዚአብሔር ሰው አሁን እግዚአብሔር ይፈውሳቸዋል በዚ ቲቪ እዚ ቤት ያላችሁ ሆስፒታል የተኛችሁ አራተኛ ስቴጅ ላይ ካንሰር የወጣባችሁ ሞታችሁን የምትጠብቁ አንድ ትንቢት እናገራለሁ የናፍሬቱ ኢየሱስ እንዲልሻል አዋጁ ተገለበጠ አዋጁ ተገለበጠ እስቲ እጃችሁ ከፍ አርጉና ኪሳራው ቆመ ጭንቀፋው ቆመ የካንሰር በሽታ ይነቀል ኤችአይቪ ይነቀል መካንነት ይነቀል እስቲ ሁለት ጊዜ ተነቀለ በሉ ዛሬ የመጣችሁ በእውነት በቀባኝ በእግዚአብሔር ፊት ሆኜ ልንገራችሁ ከስራችሁ አትመለሱ እስቲ ከጎናችሁ ያለውን ሰው አዝነህ አትመለስ በሉ ማነው ስምሽ ምን ሆነልሽ እኔ ማቃንኳ ያንቱን ጀራማ ከነንፌ ፊንፊኔ ወራቲ ኮየ ፈጨቲ ባይ ናዱኩባትሪ ዋኑንዱ ማዱ ሰገሩ ጎፍታ ኢየሱስ ይሰማነ ከነገይ ሰጅሩ ሰውጂ ሰጅዱ ገለኒ ሳፋተው ለጌታ ለኢየሱስ ክብር ዋቀሩ ጓተደነ ዝራ ዱጉማ ጋ አማነኒ ዲመኒ ዘና ንዋቀዩ ነማንገቱ ንጋፈቲ ነምኒ ነማቡሱ ጋፈቲ ፍሪ ነማቡሱ እንኒ ሞና ማንገቱ ነማቀቀበታቹ ካንሰሪ ንኩብሰዳ ዱምቤኪን አርማኮ ካነቱ ካንሰሪ ጀለኒ ማናያላን ዴሜ ካፈይዳላሞ ካንሰሪ ደደኒ ዱርሲ አደነዱፊ አኩማ ካንሰሪ ደደኒ ነሲኑፊ ጋፈነደሩፉ አቺ ጉቴ እዝራዩቲ አቲ ዴማ ዝር ተናንጀደኒ ናንታይን እንዴቤ ነንገሌ አቹማ ሞዴቤን ካራዴ ዴቤ ማነኮቲንገሌ ጋፋ ማነኮቲገሌ ዱ ባየነዱኩቤ ያኔት ስፒታሊ ቲክቲቲሊ ጎቻንቱሬ ያኔት ስፒታሊ ዳ ተሰራጨየ እዝራ አርሚኬ ደፌ ካው ቀበደኒ አርማኮን ካሰኒ አም ተሰራጨየ ገፊ ጭሩፊ ሙረኒ ስፒታለ ባዬ ብሪን ፍጤ ባዬ ችትረከታንቱሬ ሁንዱምቱ በቃ ካነራ ጎሬ ሁንዱ በቃ ዋንታ ባዬ ዳንረከታንቱሬ ገለኒ ጎፍታ ኢየሱስ ይፈታው ግን ኩዶሲ ፉንዱረ ሞዳ በዴሩ ጋባቱ ሳታ አንዝራ ሰቦዴ መናያላ ጪሴ እሳ ሙጫንኮ ነንገፋስ ሙጫ ጆሌ ለማንቀባ እሳን ባዬ ቻይና ሊሳ ባዬ ጃለቱ ቻይና ሊብራን ንላለኒ የማስፊን ቻይና ሊክፈጂ ምናምን ጀረኒ ወሎሉ ትረን
ናው ለሉ ጋፈነቺ ታይና ባይ ከአቹቲ ከው ተንበርከካኒ እንካራቱ ሳኒስ ባይ ከአቱ ትረኒ እማየና አንጨሬ ሙጫንኮ አቴኮ መስኪን ቡኬ ይሮንዱ ማቱረጤ ሳርመኬ ጭቴ ሚቲ ሙጫዩ ከነቦዴ እንደሰና አንጀና ካንሰር ይዱኩ ሰታንጅራ ሚንጨሬን በቃቲ ፈይቴ ፈይረጭና አንጀና ትሬ ባይ ነቦንቲኒ ኦጅኒና ከራታ ትሬ ሰቦዴ ቤታይ ውስጥ የሚከፈተው ቻይናል ቤቴል ቲቪ ነው። ልጆቼ ራሱ ቤቴል ቲቪ በስተቀር እንዳትከፍቺ እኔ ተጨድቄ ነበር በካንሰር በሽታ ለሞት ነው ስላቸው አትሞችም በቃ ያው ነብይ መስፍን ጸልዩዋል ካንሰሩም ይነሳል ድነሻል ብለው ልጆቼ ያበረታቱኝ ነበር ና እትመዱ ኩንኮ እንይቴ አማምዋር ሚኮን ኩንይቴ እጨቹ አርሚኮንይቴ አርኪኮነሪቴ እንደንዴን ቶቾ እንዱበዱ እኛዱ ያበጣው በጣም ጡቴ አብጧል እጄም አብጧል እግሬ አብጧል መናገር አልችልም መብላት አልችልም ያው ሞት ነበር የሚጠበቀው ሁንዱም ቱነዲሴ ለበቀቴ ሁሉ ነገር በአንዴ ነው ለቆኝ ሄደው ለጌታ ክብር ጠፋ ከኔ ላይ ተነሳ ተባረረ ያለች ነው ኮነዲሴ ፍራባውራ ኮነዲሴ ኦሪዮን ኮነዲሳኒ ቢሮን ከሰሰኑሌ ካንሰሪን አቀዋን ተደርቡቲ ነበቀታኒ ጋን ቢሮም ስገባ ካንሰሩ እየሸተተም እየገማም ስለነበረ ብዙ ሰው ጥሎኝ ነበር ብዙ ሰው ትቶኝ ነበር ቤተሰብ የትቶኝ ነበር ዘመድ ትቶኝ ነበር እኔን ያልተወኝ ነገር የለም ካነዲስኔ ኢየሱስ ዱዋዳ እኔን ያልተወኝ ኢየሱስ ብቻ ነው ካነቡከ ቆረ ኢየሱስ ዱዋዳ ነበረው ኢየሱስ ብቻ ነው ካነርከነ ቀበ ኢየሱስ ዱዋዳ እቼን ያዘው ኢየሱስ ብቻ ነው የሮቲ ቦየቲ ናራሚ ማቆጠረጌ የሞ በሞቴ ግዜ ኢየሱስ መጥቶን ባይን አበሰልኝ ኢሳባ ካዛቦዴ ናባዬ እንገደን ቱሬ ጆሌ ኮላሌን ቦን ቱሬ በጣም አፈራ ፈረቼ ነበር ለልጆች ያስብ ነበር ሰቦዴ መቃ ጋፋ ሚሊ አሲኑፌ ናፉዳኒ አደነ ነርፋን ያባውራ ኮፊ ፍረባውራ ኮ አመጡኝ እዚ ተሸክመውን ያመጡኝ ባለቤቴ ከዛ እኔ መስፍን ኡፌ ናከረቴ ባየ ደደበረን ቱሬ ሚናይ መስፍኔ መጣና የሸተትኩትን የገማውትን በጣም ደክም ያለው መጥቶ መስፍኔ ጸለየልኝ ነብይ መስፍን አይቆረጥም ትድናለሽ አለ አይቆረጥም ትድኛለሽ አለ አሜን ብዬ ወሰርኩኝ ጀሬን ፉዴ አሜን ብዬ ወሰርኩ ከዛ አፋንኮት ዘይቲና ጎዴ ዘይቱን ባፌ ውስጥ አደረገ ማታኮት ዘይቲና ጎዴ በጭንቅላቴ ላይም ዘይቱን አደረገ ማታኮት ዘይቲና ጎዴ ሆዴ ላይም ጦቴ ላይም ዘይቱን አደረገ ሰቦዴ ነጥቀለለ ከዛ በኋላ ሰው እሱ የጸለየልኝ ቀለለኝ አጉዳን ረቱሬቱ ማሪውዳን ኮነት ሰልባታ አዱፌ ትልቁ ሸክም ከኔ ላይ ሲነሳ ታወቀኝ ኢሰቦዴ አንኬ ነነይ በቃ ዋንተ ገመቹቴ ናሱቴን ቤፉ እሳው የጸለየልኝ ደሳለኝ ሁሉ ነገር ቀለለኝ በጣም ተደሰትኩ ኢሰቦዴ ከቶኮንቴ ከዛ በኋላ ነው ነገር አረገኝ አንኬ ናጋም በኤ ነምቤ ሚናን ቶርቤ ሰዲ ሚናኛዱ 3 ሳምንት ምግብ አልበላም ነበር ሚኒማ ቢሻን ብቻ ጥቆን ቀመሳ ክሬሚ አፋኒት ዲባዳኒ ያኪሞኒ ውሃ ብቻ ትንሽ ባፌ ያረግ ክሬም ባፏ ላይ ቀባት ይሉኝ ነበር ቢዴንኛዱ ቡንጀራ አልበላም ሚኒማ አልበልም ዋና ተቆን ቀመሱ ምንም ነገር አልቀምስም ኢሳቦዴ ከካናትቱ እንጅራዱ አማናቤሌ ሱት ጀመረ ጋፈኒና ከረ ጃቤር ሰው ነብይ መስፍን የጸለየልኝ ቀን እዛው መራብ ጀመረኝ እስ ጃቹ ከፋርጉና ኪሳራው ቆመ በሏል ምን ያህል ጊዜ ታመምሽ በካንሰር ሲሚን ጨርሼ ወደ ዘጠኝ ነው ግን አሁን በደና ነኝ በቃ ድኛለሁ እኔ ምን ብዬ ጸለይኩልሽ በቃ መስፍን ይሄም እኮ እንደዚህ ሆነ አይቆረጥም በልብዬ ላንተ ተናገርኩኝ ከዛ አይቆረጥም ድነሽ አላልክ ከዛ በኋላ ይሄ አብጧል እንዳለ ግሬም አብጧል በጣም ከበደ ታይተሽ ነበር አው እጄንጭኝ ነው ጸለይኩ አው እንዳውም እኔ እኮ የፈራው እንደዚህ ለክቲ አንተ ምንም ሳትፈራ ምንም ሌሎቹ እኔ የሸሹ ነው አንዴ ግን ወደኔ መጣክ እንደዚህ ለክቲ ነው የጸለይኩ ለክቲሽ ጸለይኩ እጄንጭኝ አው አው የእግዚአብሔር ሰው ከዛ ቀን ጀምሮ እነት አሁን አንደኛው ተቆርጧል እነት ትሽ አው አንዱ ተቆርጦ ይሄ እንደዚህ ሆኗል ይሄ ደሞ አይዲና ዲኑ አልበቃ አብጦ ነበር ይሄኛው እዩት ይሄ የለም እዩ አንደኛው ጡት የለም እዩ ጉርጓዱን አሳለፈኝ ሳለቅስ የደረሰ እምባዬን ልክ እንዳ በደሰው
አይምሮን እንዳጣ አመሰግናለሁ ወዳንተ ስመጣ የሌለኝን ሳይሆን ያለኝን ያየው አመሰግናለሁ ተመስገንላለሁ ሁሉ ሰው ሲለጌታ ተንበርክኮ ክብር ይስጥ ሁላችሁም ከወንበራችሁ ውረዱና እግዚአብሔርን አክብሩ ስዋቴ ይገባሃልና ክብር ይሁንልህ ክብር ይሁንልህ ክብር ይሁንልህ ኢየሱስ ክብር ይሁንልህ አባዬ አባ ኢየሱስ ኢየሱስ እኔ ምን አቅም ነበረኝ ይህንን ክብር ያሳየኝ አትሞትም በይወት ኢየሱስ ኢየሱስ እወድሃለሁ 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 አባባ እወድሃለሁ አባ ምቆጥረው ስርጌለኝ አስደስቸዋለሁ ግን እንዳወደኝ በምረቱ ለመበቆም በቃውኝ በፊቱ ብዙ ዘመን አባበልገኝ ብዙ ዘመን ተሸከምከኝ ብዙ ዘመን አባዬ ብዙ ዘመን ይቅር አልከኝ ብዙ ዘመን ተሸከምከኝ ብዙ ዘመን አዘኔን በደስታ ውርደቴን በክብር ታሪኬን ለወጥከው ክብር የኔ ጌታ ክብር የኔ ጌታ ክብር የኔ ጌታ ክብር ማንም የማይችለው አመለችልህ ብዙ ገበናዬ ምስጢሬን ይዘሃ እናት የማይችለው ችግሬን ይዘሃ ብዙ ገበናዬ ተናገሩ ሲ በምረት ብዛ ተሸክመኸኛ ብዙ ዘመናትን አባ አባ የዳዊት ልጅ ኢየሱስ ክብር ይሁንልህ በሰማይ ክብር ይሁንልህ ከሰማይ በላይ ክብር ይሁንልህ በምድር ክብር ይሁንልህ ከምድር በታች ክብር ይሁንልህ ክብር ይሁንልህ ግራቀኝ ኢየሱስ ስም ከፍ ይበል እሺ ሻሽሽን አንሺ አያች ካንሰሩ ነው ጸጉሩሽን በልቶ ጨረሰው አዎ እሄ ከጸለይኩልሽ በኋላ ነው የበቀለው አዎ እኔ ጋር ስትመጪ አንተኛው ጡትሽ ተቆርጧል ተቆርጧል ያው እሄ ደሞ አብጦ ነበር ከስላበጤ በቃበጤ እጄ ምግሬ ማብጧል ምንም አልንቀሳቀስም ምንም አዎ ተሰራጭቷል ሙሉ ሰውነትሽ ላይ ተሰራጭቷል አዎ ተሰራጭቷል አሉ እዚህ ጋር ማን ነው ቤተሰብ ነው አምጥቶ ያስተኛሽ? አዎ ባለቤቴ ዛሬ አልመጣም እሱ ከባለቤቴና የሱ ዘመድ ጋር ነው የመጣው እንዳም ራይድ በራይድ ነው የመጣው እንጂ አልችልም ነበር ስንዴ ጋር ጸለይኩልሽ ወደ አምስት እኔ እንጃ እሱ በዛ ጊዜ በጣም እንትን ስለሆነ አላቅም ግን ብዙ ጊዜ በቃ እኔ እንደዚህ መስፊን ጸልይ አይቆርጥም በል አይቆረጥም በል ቢዬ እንደዚህ ሲን አይቆረጥም ዲነሻል ምናምን አልከኝ አንተ ዲነሻል በቃ አሜን ብዬ ወሰርኩኝ እኔ በዛ ጊዜ አራተኛ ስቴጅ ላይ ነው ያለው ካንሰሩ አዎ በቃ በቃው ትሞች ያለሽ ተብሎ ነው አዎ ሁሉ ሰው እኮ በቃ ተሞታለች ብሎ ነው የጠበቁኝ እንጂ ማንም ዛሬ እንደውም እኮ በእግዚአብሔር ነው ዛሬ የደረስኩ እንጂ ምንም አልደረስኩ እኔ ራሱ በራሴ ተስፋ ቆርጬው ነበር ቤተሰቦቼ ሁሉም ተስፋ ቆረጡ ሁሉ ሰው በቃ ትሞች ያለሽ ብሎ አዎ ልቤ ጸና ልቤ ባንተ ጸና ታምናላችሁ ከእውር ጠዋት ጀምሮ የተቀበልኩት ምሪት
በፊታችሁ ሰይጣን የከፈተ የሞት ወጥመድ፣ የጭንገፋ ወጥመድ፣ የኪሳራ ወጥመድ፣ የበሽታ ወጥመድ፣ የመካንነት ወጥመድ ከዚች ሰዓት ጀምሮ ያለቀሳችሁትና የተብረከረካችሁት ጉዳይ ያ ፋይል ዛሬ ያ መዝገብ ተዘግቷል። አረ አንድ ዞ ተዘግቷል ይበለኝ። የመጀረሻ የመጀረሻ እሺ፣ ፋይሉ ተዘግቷል በለኝ። ነይ ምን ትያለሽ? አኒ ወንጀሩ መነከና ኮታ ካንሰሪ ራንፈይቱ ካንሰሪ ብቻ ምዲ ዋምባዬ ራንፈይቱ ማንኩን ኦዶቲ ፈየኒዳ ኦዶቲ ከምሰርጋቴ ካን ዋኑም ቱዳደ ሁንዱም ቱዳዳ በከና ሲቲኮ ፎርማን ኒቲ ፎራታሙዳ ማነከናቲ ፎርማታ ጉዳን አርገዴ ካን ሁንዱም ቱናጂ በ ካን እንዱቲ ቆዳጋኒ ጅራቹ ቆዳጋ ጅሩ አራ ቃረ ጅራቹ ቆዳጋ ጅሩ እንዱት እና ካና ማነከና ኮታ ባዬ ነማዋቀ ዮካናፊ ሞካራዳ ካዳናኑ በርባቺሳ ወዲ ወሊ ኬኛፊ ማቲሳሌ ኢጆሌሳ ማቲሳ ሁንዱማ ረቢ ጎፍታን ኢየሱስ አኩመኒ ሳባካና አብዳበቱ ኢሳፊ ሳዳበቱ ካራዳፊ ኢሳ ኤብሱ ና ኤብሳ ዳካ አያና እግዚአብሔር ሰው ለነብይ መስፍን ጸልዩለት። እንደዚህ ነው የሆነው። እኔን ሁሉ ጠልቶኛል፣ ሁሉ ትቶኛል። ሞቴ ነበር የሚጠበቀው፣ ለቅሶዬ ነበር የሚጠበቀው። ያ ሁሉ አልፎ ዛሬ በሕይወት መኖሬ እየተሰማ ነው። ይህ የሆነው የእግዚአብሔር ሰው ነቢይ መስፍን ጸልዮልኝ ነው። ለእሱም ጸልዩለት። ለጌታ ክብር እንስጡ። እኔ እንዲበቅል ልጸልይ። ግድ ካንሰር የፈወሰ ያበር ክፈች። እዩ፣ ይሄ ጡት የለበትም። የእኔ ድርሻ መጸለይ ነው። ማብቀል የማን ድርሻ ነው? የእሱ ድርሻ ነው። እጃችሁ ከፈር። አባ አባ፣ አጥንትም አብቅለ እኮ አይቻል። የተቆረጠ ማህፀን ደግሞ ልጅ ወልዶ አይቻል ነው። የኔ አምላክ አንተ ጠላት የወሰደባትን ነገር እንድትመልስላት በዚህ ዘይት እጸልያለሁ። በእጄ ላይ ያለው ዘይት በኢየሱስም አቤቱ ተቆርጦ የጠፋውን ጡቷን ይመልስ። ይሁንልሽ በሏት። እስቲ አለ ጌታን ኢየሱስ ይሁንልሽ በሏት። ይሁንልሽ በሏት። እስቲ ሶስት ጊዜ የኔ ነገር ይበቅላል በሉስ። ድንገት የተቆረጠ ድንገት ይበቅላል። እንደ እግዚአብሔር ነቢይ ልጸልይላችሁ አይደል? በኢየሱስም በዚህ ሁለት ሳምንት የሆነ ነገር ይብቀልላችሁ። እጃችሁ ከፍ አድርጉና ለሰው የማይቻል እግዚአብሔር ይቻላል በሉ። አንተ ረድረው እሱ ይችላል።